ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን ዘወትር በእለተ ማክሰኞ የሚተላለፈውን ዳሰሳ የተሰኘው መርሃ ግብራችንን ይዘን ቀርበናል። በዛሬው መርሃ ግብራችን የምንመለከተው የባህታዊ ገብረ መስቀል ኃይለ መስቀል በተደጋጋሚ የደረሰባቸውን የእስር ሁኔታና ህዝቡ በሳቸው እስር ምክንያት ያደረገውን ተቃውሞና ሰላማዊ ሰልፍ የምንመለከት ይሆናል። አብራችሁን ቆዩ። የእማማ ሚዲያ ነው። ራዕያችን የተዋህዶ ሃይማኖታችንን ማስፋፋት ቤተክርስቲያናችንንም መጠበቅ ነው። ባህታዊ ገብረ መስቀል ኃይለ መስቀል የምነና ጉዞና የመንፈሳዊ አገልግሎት በተመለከተ በተመቻቸው ሁኔታ የታለፈ እንዳልሆነ ከዚህ ቀደም ተሰራጭተው ከቆዩ የተለያዩ መረጃና ማስረጃዎች ሳንገነዘብ የቀረን አንኖርም። ሆኖም በዚህ የመንፈሳዊ ጉዞ አንደኛው መሰናክል የሆነው በተደጋጋሚ ያጋጠማቸው የእስር ጉዳይ ነበር። ከደረሰባቸውም ተደጋጋሚ የእስር ሁኔታ ጥቂት የሆኑትን እስከነ ምክንያቱ ስንመለከት የመጀመሪያ የሆነው ባህታዊ ገብረ መስቀል ኃይለ መስቀል ከሚታወቁባቸው ነገሮች መካከል አንደኛው የሆነው ባዕድ አምልኮን አብዝቶ መቃወም ነው። እግዚአብሔር ብቻ መታመንና መመለክ እንዳለበት ሲያስተምሩ ህዝቡ በየአካባቢው የቆመውን ዛፍ ወይም የአድባር ዛፍ ቆርጦ በመጣል ወንጌልን ከመስበክ በተጨማሪ በተግባር እንዴት መኖር እንዳለበትና ፈጣሪን ማገልገል እንደሚቻል ባስተማሩበት አጋጣሚ ነበር የእስርን መንገድ ሀብለው የጀመሩት። መንግስት ደን ያለማል፣ እሱ ደን ይጨፈጭፋል፣ የደርግ መንግስት ይጠፋል ብሎ ተናግሯል ምናምን ብሎ ብዙ ወደ 7 ገጽ ደብዳቤ ጽፈው ነበር ለወረዳው ፖሊስ እና ወታደር እንዲመጣ ማለት ነው። ሃይማኖታዊ ተግባር ለሚፈጽም ሰው የማይገባ ነገር ተፈጽሞባቸዋል። በካልቻ ቀመሰይ ማለት ነው። ከዛ ደግሞ ደገመና በጥፊ እናንተ አጭበርባሪዎች ጨርቅ እያከናነባችሁ እንዲያደረጋችሁ ሰው እያታለላችሁ እግዚአብሔር አለ ታቦት አለ እንደዚህ ያላችሁ ምታጭበረብሩ ሌቦች ምናምን አለና ማአት ስድብ አወረደብኝ ከጥፊ ጋራ። ብዙ አላማን አንግበው ህዝብን ለማገልገል ተነስተው ደከመኝ ሳይሉ ቀንና ሌሊት በሚተጉበት ወቅት ምንም መንቀሳቀሻ በሌለበት በተፋፈነ አንድ ክፍል እስር ቤት ውስጥ አስገብተዋቸዋል። መስለኛል 27 ሰው አንድ ክፍል ውስጥ ነበር። እኔም እዛ ውስጥ ነበር የገባሁት እና ከዛ ሰው ሲደባለቁኝ አሁን እኔ ደግሞ ሙስሊምም አለ ክርስቲያንም አለ ብዙ ናቸው የታሰሩት አይነቶች ብዙ ናቸው ግን እግር ስለማያዘረጋ እግር ተደራርቦ ነው እንደዚህ የሚተኛው። ሌሊት 11 ሰዓት አስነሳቸውና መህላ አስደርሳቸዋል ጸሎት። ከዛ ደግሞ ማታ 11 ሰዓት ሲሆን በር ሲዘጋ እንደገና አስጸልያቸዋል። ጠዋት 12 ሰዓት በር ይከፈታል። ከተከፈተ በኋላ መነጋገር አይቻልም። ለመልካም ነገር የትም አይረፍድም እንደተባለ ባህታዊ በእስር ቤትም ሆነው አገልግሎታቸውን አላቋረጡም ነበር። እረፍ ዝ ማስተማር ለእስረኛ ልታስተምር ሳይሆን የመጣኸው አንተ ታስረህ ነው የመጣኸው እና አታስተምር አሉ። አይፈቀድልህም እስረኛውን እግዚኦ አታስብል አታስተምር አሉ። እነኝህም እርሻ የላቸው ቁፋሮ የለ ንግድ የለም እዚህ ቁጭ ብሎ ታዲያ ምን ይስራ? እኔስ ምን ልስራ? እነሱ ምን አገባቸው አልኳቸው። ይህ ነገር ያላስደሰታቸው የእስር ቤት ጠባቂዎች ስራ መስራት አልቻልንም በሚል ሰበብ ባህታዊ ብቻቸውን እንዲታሰሩ አድርገዋቸዋል። ለምን ብቻውን አይታሰርም? ይሄ እብድ መሆን አለበት ወይም አእምሮ በሽተኛ ነው ብቻውን ይታሰር ተባለ። ባህታዊ ብቻቸውንም ሆነው ጸሎትና ምስጋናቸውን አላቋረጡም ነበር። ጌታ ሆይ አይሁድ አማጽያን ሰቀሉ ሆይ የአዳም በደል አደረሰ አንተን ለመገደል እያልኩ ለቀቁት ጮኩ። የንስሐ መዝሙር ነው። ፍርድ ቤት ቀርበውም ሲፈለጉ እንደሚገኙ ተነግሯቸው ተሰናበቱ። በመቀጠልም ወደ ጊሸን በማቅናት አገልግሎታቸውን ጀመሩ። ግሸን ማርያም ሄጄ
ደሞ ዛ መስቀል ማሳያ አለ እዛ ላይ ወጥቼ ሳስተምር ይሄውና ፈቃድ ያለ ፈቃድ ያስተምራል ጻጉራ ልውጥ ወያኔ ነው ያኔ ችግር ነበር ስለዚህ ጻጉራ ልውጥ ነው ተብሎ በጻጉራ ልውጥነት ወስደው አሰሩኝ ማለት ነው ቀደም ብላችሁ ካንደበታቸው እንዳደመጣችሁት በጊሸንም ያለ ፈቃድ ያስተማሩ ነው ብለው ካህናቱ ቢከሱም በዋስተለቀው ወደ ቀጣዩ አገልግሎታቸው አመረተው ነበር በዚያን ጊዜ ለመከራ አሳልፈው ይሰጧችኋል ይገሏችኋልም ስለ ስሜም በአህዛብ ሁሉ የተጠላችሁ ትሆናላችሁ ተብሎ በማቴዎስ ወንጌል ምዕራፍ 24 ከቁጥር 9 እንደተጻፈ በላሊበላም ለአገልግሎት በሄዱበት ወቅት የብሔርና ዘር ተኮር የሆኑ ጥያቄዎችን በመጠየቅ ተመሳሳይ ፈተና አጋጥሟቸው ነበር የደርግና የወያኔ ጦርነት በዛ ነበር ላሊበላ ከዛ ዛ ጸሎት ያደርገን ማታ ለሽንት ወደዛ ጫካ ሰወጣ ለካ ከበው ነሯል እኔ በባዶ እግሬ ስለምሄድ በባዶ እግሬ ነው ጸጉር ያድቋል በባዶ እግሬ ሄዳለሁ እንደዚህ ሲሄድ ምንድነ ወያኔ ነ ማን የላከ በቅ በጥፊ እያዳፉ ፖሊስ ጣቢያ በደርግ ጊዜ የነበሩት ብፁዕ ቅዱስ አቡነ መርቆሪዎስ ናቸው በቤተክርስቲያናችን አያስተምርም እኛ ፈቃድ አልሰጠንም ብለው አቡነ መርቆሪዎስ ለመንግስት ይናገራሉ ከዛ መንግስት ደግሞ ቤተክህነት አልፈቀደልህም ማስተማር አትችልም የሚል በውጭ ደግሞ ፖሊስ መጨረሻ ላይ ግን ለውጡ ጭንቅንቁ ሲወጣ ዝም አሉ አቡነ መርቆሪዎስ ማለት ነው እኔም ዝም በየገባው ቤተክርስቲያን መድረክ አስተምራለሁ በቃ ያንን ትንቢቱንም እናገራለሁ በወቅቱ ፈጣሪ ባስተላለፈላቸው መልእክት መሰረት ትንቢቶቻቸውን መናገር አላቆሙም ነበር ብፁዕ ወቅዱስ አቡነ መርቆሪዎስና ራደ አንድነት ገዳም ማህበረ ስላሴ ገብታችሁ ንስሐ ካልገባችሁ መከራ ይደርስባችኋል ብለው በተናገሩት ብዙ መከራ ደርሶባቸው ነበር መጡሳቸው ቀዳሚ ቀድማታ ህንጻውን ሊጎበኙ መጡ የሚሰራው ናሉ አቤት አልኩና ሄዱ መስቀል አሳለሙኝና አንተ ለምንድን ነው ደርግ ይጣፋል እንዴ ይሆናል እንዴ ይሆናል ይያልከ እምትናገረው ለምንድን ነው አልኩ እንዴ እግዚአብሔር እኮ ነው ነገር ያለኝ አልኳቸው እግዚአብሔር ነገር አለኝ ካልተናገርኩ ደግሞ እኔን ይቀጣኛል እግዚአብሔር ስለዚህ የሚሰማኝ ይሰማኛል የማይሰማኝ ደግሞ ይሰድበኛል እኔ ምን ቸገረኝ ስለዚህ እግዚአብሔር ነገር ስላለኝ ነው አልኳቸው ለምን ለኔ መታ አንነግረኝ ለምን ቤተከነ መታ አትናገረም ይሄ ሚስጥር ነው ለምን አትናገረም በሚስጥር አሉ አይ ለህዝብም ለባባሳቱም ለመንግስት ባለስልጣንም ንገር ነው ያለኝ ለሁሉም ነው የምናገረው አልኳቸው ተቆጡ ሲቆጡ አይ እንግዲያው ስለ እርሶ መልእክት አለኝ አልኳቸው ምንድነው መልእክቱ እዛ መጥቼ ልንገረው አይ ዘው ንገረኝ አሁን ንገረኝ አሉ ራደም ይባል ሰው ነበር ያገለሰከት ራደና አቡነ መርቆሪዎስ አንድነት ገዳ ማህበረ ስላሴ ሄደው ንስሐ ይግቡ ብሎኛል ንስሐ ካልገቡ አንድነት ገዳ ማህበረ ስላሴ ሄደው ንስሐ ካልገቡ ግን አደጋ ይደርስባቸዋል ምልክቱም ከቢያሳ በታች ከጎፋ ሰፈር ፍንዳታ ይፈነዳል እሳት ይነሳል እርሱም ይዋረዳሉ ችግር ይደርስበታል ብሎኛል እግዚአብሔር አርቋል እሳቸውም ያው ችግሩ የነገርኳቸው ነገር ደረሰ አደጋው ደረሰባቸው በኬንያ አርከው አገር ተሰደው ወጡ ቀጣዩን መልእክት የነበረው ለብፁዕ ወቅዱስ አቡነ ጳውሎስ የወቅቱ ሊቀ ጳጳስ የተነገረ መልእክት ነበር ይህንንም ሲመለከቱ ለካህናቱና ለቤተክርስቲያኒቱ አገልጋዮች በአጠቃላይ መመሪያ ተላለፈ ካሉት ጳጳሳት አንድ አይሾም የሚሾመው እንግዳ ነው ምልክቱን ነጭ ልብስ ይለብሳል እድሜ የለው ብለህ ተናገር አለኝ እግዚአብሔር አቡነ ጳውሎስ ከአሜሪካ መጡ ፓትርያርክ ሆኑ ነጭ ልብስ ለበሱ ወንበራቸው ቁጭ አሉ
ይሄን ነገር ነገሯቸው ማለት ህዝቡ የበዛን የበሄድኩበት እና አዲሱ ሚካኤል እና ለዳታ በጠቅላላ የክርስቲያን የሞላይ ስትሄድ ደሙ አይ ህዝቡ እኮ ፓትርያርክ አድርጎ የተቀበለው ገብረ መስቀል ነው እርሶ እኮ ፓትርያርክ አይደሉም ይሉና ነገረኞች ከሳቸው ጋር ደግሞ ያጣሉና ከዛ በየትኛው ቤተክርስቲያን እንዳያስተምር ብለው ደብዳቤ ጻፉ። ይሄ መከልከል አንችልም ህዝቡ ይቃወመናል ምናምን ሲሏቸው በቃ ዝጉት በሩን አሉ። እንዳይገባ ህዝቡ በሩን ዝጉት አሉ። ከዛ ወደ 1985 ላይ ወደ ግማሽ አመት በር መዝጋት ተጀመረ ማለት ነው። አዩ ለእስራት የዳረጋቸውም የቅዱስ ጊዮርጊስ በር ሰብረው ገፍተዋል በሚል ነበር። እኔን ለመያዝ ለማሰር ቅንብር አለበት ቤተክርስቲያኑ ተሰበረ ተዘረፈ ተብሎ ነው እስር ቤት እንደገባ ጋዜጠኞች መጥተዋል ሁሉ ተሰባስበዋል እዛ ቁልፉ ተቆርጦ 6 ሚሊዮን ብር ተዘርፏል ቤተክርስቲያኑ። ይህንን ያዘረፈው ደግሞ ገብረ መስቀል ነው። ሁሉን ነገር አድርገው ተጨረሱ በኋላ ማታ በስድስተኛው ቀን ማታስ ወደዚህ ስመለስ እዛ ፍንጮ በር ስደርስ ያዙኝ ማለት ነው። መስፍን ያሱንም ያዟቸው ተባብረዋል የሚሉትን በሙሉ ያዙ። ባላደረጉትም የክስ ዝርዝር ቀርቦባቸው ነበር። በወቅቱም የነበሩ የመገናኛ ብዙሃን በአጠቃላይ ሰፊ የሆነ ዘገባ ዘግበውበት የነበረ ሲሆን ከነዛ መካከል አዲስ ዘመን የተከሰሱበትን ዝርዝር ሐሳብ ገልጾ ወደ ማዕከላዊ እስር ቤት መሄዳቸውንም ባሳተመው እስትም ላይ አስፍሮ ነበር። ማዕከላዊ እስር ቤት ያለው ጸያፊ ነገሮች ነበሩ። እሱን የመናገር አልፈልግም ነውር ነው። በደርግ 9 ጊዜ በኢሃዲክ 6 ጊዜ የታሰሩት ባህታዊ ይህ ሁሉ እኔን የሚያስጨንቀኝ አይደለም ብለዋል። ስድብ በሴቶች ስድብ እና ጥፊ ድብደባም ቢኖርም ለኔ ጥሩ ነው ምክንያቱም የሚጎዳኝ ነገር አይደለም። ቢሰድቡኝ ቢመቱኝ ቢላጩኝ ቢደበድቡኝ ለኔ ከጌታ ከኢየሱስ ክርስቶስ አልበልጥ። እሱ ተደብድቧል ተሰድቧል በጥፊ ተመቷልና ያንን ችግር አለለው። ህዝቡም የርሳቸውን መታሰር በሰማ ጊዜ ተቃውሞን በማሰማት እሳቸውን ለማግኘት በየጣቢያው ሲንከራተት ቆይቶ ነበር። መጋቢት 27 ቀን መድኃኒዓለም ንክስ ለማንገስ ፓትርያርኩ ይመጣሉ ማለት ነው። ፓትርያርኩ ሲመጡ ህዝቡ ይሰበሰብና ባህታዊ ገብረ መስቀል ይፈቱልን ለምን ታሰሩ? መህላ ስላደረሱ ወንጌል ስለሰበኩ ለምን ታሰሩ? ይፈቱልን ይሏቸዋል። መጋቢ 30 ቀን ነበር ሰልፉ። እሳቸው በ29 እኔ ጋር መጡ ማለት ነው ማዕከላዊ። በተለይ በርካታ ህዝብ እሳቸው በመታሰራቸው ምክንያት ሰላማዊ ሰልፍ መውጣታቸውን ሉሲ የተባለ መጽሔት በ1985 ዓመተ ምህረት ሚያዝያ እትሙ በዚህ መልኩ አትቶታል። የህዝቡ ቁጣ ብሷል፣ ገንፍሏል። ይህንንም ቁጣውን ለመግለጽም መጋቢ 30 ቀን በአመት ውስጥ ተወዳዳሪ የማይገኝለትን ታላቅ ሰላማዊ ሰልፍ ተደረገ። አዲስ አበባም በአንድ ግሯ ቆማለች። በሰልፉ የተካፈለው ህዝብም በሺ እንደሚቆጠር የመንግስት መገናኛ ብዙሃንም ዘግበውት ነበር። ዓለም አቀፍ የመገናኛ ብዙሃን የሆነው ቢቢሲም 80 ሺ የሚሆን ህዝብ እንደተካፈለበት ዘግቦ ነበር። አዲስ አበባ ከጊዮርጊስ መስቀል አደባባይ ከመስቀል አደባባይ ቤተ መንግስት የደረሰ ትልቅ ሰልፍ በመዝሙር እግዚአብሔርን በማመስገን በጨዋደን ብስክሊት የሚነዱ ሳይቀሩ ተሰልፈው ገብረ መስቀል ይፈታ የሚል ትልቅ ሰልፍ አደረገ ህዝብ። ወጣቱ በወጣ ሽማግሌው ሽማግሌው በረድፍ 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 ሆኖ ያንን ሰልፍ አየ።
كذا بيت منغست سيدرسو تقلاي منستيرو مالس يناوي كنانتا وسط 10 سو تمرطو جبتو يانغاغري بلو على كذبو تللق سوچ تمرطو 10 سوچ جبو تدرادرو ما كبيت منغست هولت سو كبيت كانت النزوح السرو يتمردد سوچ ونو ጉዳውን ዲፈታ አሁን ደሞ ሄዱና ቀጨኔ መዳን ያለም ተጠብቁ ፈተን እንሰጣቸዋለን አላችሁ ሰላማዊ ሰልፉ ላይ እኔም ተሳትፍ ያለው በእውነት በጣም ታሪካዊ የሆነ ሰላማዊ ሰልፍ ነው በቤተ መንግስት አድርገን ነበር ይሄን ነው ህዝቡ በጣም በጣም ከፍተኛ ነበር ያለው ስሜት ያለው ሁኔታ በጣም ደስ የሚልና በእውነት ወደ እግዚአብሔርም ለመቅረብ ሁሉም ህዝብ የተዘጋጀበት ጊዜ ነበር በሉሲ መስሄትም ባህታዊ መፈታታቸውን ገልጸዋል የፌደራል ከፍተኛ ፍርድ ቤት በጊዮርጊስ የብር ሰንሰለት መቆረጥ ምክንያት የተፈረደባቸውን ፍርድ ውድቅ በማድረግ በነጻ አሰናብቷቸዋል በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በወቅቱ የገጠማትን ችግር አላማ ተደርጎ ተቋቋመ የሐዋርያት አንድነት የሐዋርያት ፍቅር የሐዋርያት ተልእኮ እንዲ ኖረን ማህበረ ሐዋርያትን መስረት ተባለ አቡነ ጳውሎስና አለቃ ያሊው ይጣላሉ አለቃ ያሊው የሊቃውንት ጉባኤ ዋና ሰብሳቢ ናቸው አቡነ ጳውሎስን አለቃ ያሊው ያወግዛሉ ሲያወግዙ ምእመናን ቤተክርስቲያን እንዳይገቡ ሙዳየ መጽዋት እንዳይሰጡ መስቀል እንዳይሳለሙ እንዳያስቀድሱ በቃ ህዝቡ በዚህ አድማ እንዲያደርግ አጥፊ ነው እንጂ የሚወገዘው ምንም ማያቅ ምእመናን ሙዳየ መጽዋት አትስት ቤተክርስቲያን አትግባ አታስቀድስ ይላል አታደርስ መስዋዕቱ ያርግም መስቀል አትሳለም ተብሎ እንዴት ግዝት ይተላለፋል በሚል በጣም አሳዘነኝ ደሞ ያን የግል ጋዜጣ በጣም እንደልብ ነው በየቀኑ አለቃያሊውን ግዝት ይያዘንም ይጣው ጋዜጣ ያንን ያነበበ ሰው በሙሉ ከቤተክርስቲያን ወጣ ማለት ተመለሱ እሳቸው ቀጨኔ መዳን ያለም ተጠብቁ እዚያ ይመጡላችኋል እየተባለ ተነገረ ሰው እየተመለሰ እንትስል በጎን ፖሊሶቹ በጎን ይዘዋቸው እዚያ አወርዷቸው እዚህ ቀጨኔ መዳን የነበሩት ችግሮችም እንዲፈቱ 21 ጥያቄዎች ቀርበው ነበር ከዛ ዝም አሉ መልሱ ሳይመለስልን ቀር ሳይመለስልን ሲቀር ያንን ጥያቄውን 21ን ጥያቄ አባስተን ለህዝብ ሰጠን ማለት በየቤተ ክርስቲያኑ በአባሳት በሚገኙበት ታቦት በሚወጣበት ጥያቄው ይመለስልን የሚል ጥያቄ እንዲቀርብ ለህዝቡ አባስተን ወረቀቱን ሰጠ እስጢፋኖስ ቤተክርስቲያን ባትሪያሪኩ በተገኙበት ብዙ የውጭ ሀገር እንግዶችም ሁሉም በተገኙበት በዛ በፈቃደ ስላሴ የሚባሉ መነኩሴ በተገኙበት በርካታ በዚህ በፊልሙ ላይ የምታዩዋቸው ባህታውያን መነኮሳት እነዚህ በተገኙበት ጥያቄው ይመለስልን ብለው ለአቡነ ጳውሎስ ባትሪያር ለባትሪያርኩ ጥያቄ ይመለስ ትምርት ከመስጠታችሁ በፊት መመሪያ ከመስጠታችሁ በፊት ጥያቄው ይመለስ የሚል ጥያቄ ዘይቀርብ ሌላው ለመታሰር ምክንያት የሆነው አባ ፍቃደ ስላሴ ጥር አንድ ቀን በቅዱስ እስጢፋኖስ ቤተክርስቲያን በጥይት ተደብድበው በመገደላቸው ነበር በዚያም ባህታዊ በቦታው ሳይገኙ ለክስ ተዳርገዋል በዘጠኝ ጥይት ተደብድበው ተገደሉ ማለት ነው ዳግማዊ ምኒልክ ተወስደው ተቀመጡ አስከሬናቸው አስከሬናቸውን አስወጥቼ አንቀጸ ምሕረት ቅዱስ ሚካኤል በእኛ ስር ነበር እዛ ወስደን አስቀበርናቸው አንድ መነኩሴ የሚመስል ነገር ራሱን ሸፍኖ ልብስ ለብሶ ትልቅ ጎራዴ ነገር እንደዚህ ይዟል እና እኔ ምንድነው የተጠራጠሩና
ወደ ሰውየው ጋር ካሜራን አነጻጽሬ ቀረጽኩት። ቀስቱ ቋመው ዛፍ ስር ቋመው ቀስት አድርጎ ነበር የቀረጻቸው። ምንም ያዙት በትረ መስቀል ብቻ ይዘው ዛፍ ስር ቋመው እንደነበረ ራሱ የቤተ ክህነቱ ቀራጭ አውጥቷቸው። ሌላው የጥምቀት ዋዜማን ተከትለው እርሳቸውንና ከርሳቸው ጋር የሚያገለግሉትን አስራዋቸዋል። በዚያም ብዙ ስቃይና እንግልት አድርሰውባቸዋል። ፍርድ ቤቱ የቀረቡትን ክስ ለእስር የሚዳርግ እንዳልሆነ ገልጾ እንዲለቀቁ ቢያዝም ፖሊስ ግን ፈቃደኛ አልነበረም። የጥምቀት ዋዜማ ጥምቀት ላይ ይረብሻሉ ተብለን በሙሉ ተለቀምን ማለት ነው። ከየቤታችን እኔንም ከቤት ወሰዱኝ። 6 ሰዓት 7 ሆነው መጡ። አረፋይን የሚባል ነበረው ምክትል ኮሚሽነር ነበር እሱ በሱ መሪነት 6 ሰዓት አውጥተው እንዲገሉ መመሪያ ተሰጥቷቸው መጡ። ከዛ እኔ የነበርኩበት 160 እስረኛ ነበር። በሩን ከፍተው ሲገቡ ከላይ ከወገቤ በላይ ርብርብ ብሎ እስረኛው እኔን ያዘኝ፣ እነሱ ደግሞ እግሬን ያዙ። እነሱ 7 ናቸው፣ ያ እስረኛው 160 ነው። ረብሻ ሆነ፣ ቁቁታ ሆነ። በህግ አምላክ ምናምን እንዴት በስድስት ሰዓት እስረኛ በር ትከፍታላችሁ የሚል ትልቅ ሁከት ተፈጠረ። ከስድስት ሰዓት እስከ 8 ሰዓት ድረስ ሁከት ሆነ፣ በቃ ረብሻ ሆነ። እነሱማ ይዘን መውጣት አለብን አሉ፣ እነሱም አንሰጥም አሉ፣ ቁቁታ ሆነ። ከዛ 8 ሰዓት ሲሆን ከሁለት ሰዓት ሁከት በኋላ ጥተው ሄዱ። ሲነጋ ጠዋት ወንድሜ ታደሰ ኃይለ መስቀል ይባላል ከፍተኛው ፍርድ ቤት ሄዶ አመለከተ። ወንድሜን አውጥተው እንደዚህ ሊገሉት በስድስት ሰዓት እንደዚህ በስድስት ሰዓት በር ከፍተው አዎ። ከዛ ያንኑ ሌሊት የመጣውን ምክትል ኮሚሽነር በአስቸኳይ ከሰዓት በኋላ ይዘህ እንድትቀርብ የሚል ማዘዣ ይዞ መጣ ወንድሜ። እግዚአብሔር ይመስገን እዚህ ላደረሰን እናውጋው እንጂ በዚያን ጊዜ የሰራነው የተደረገው ድርጊት ለሰው ልጅ አይገባውም ነበር። ግን እንደ እግዚአብሔር እንደተገረፈው ተገርፎ ደክሞ ወጥቶ ለዚህ ማብቃቱ ጥሩ ነው፣ ደስ ይለናል። እግዚአብሔርም ተገርፏልና ተሰቅሏልና። ከዛ ፍርድ ቤት ከፍተኛው ፍርድ ቤት ሄድን ማለት ነው። ከፍተኛው ፍርድ ቤት ስንሄድ የአንደኛ ችሎት ነበረ የቀረብነው። ነገሩን ያው ተናገርኩ ማለት ነው። እንደዚህ ይሄ አደገኛ ነገር ነው። ስለዚህ አሁንም ነገም ተነጎዳም ምንም ዋስትና የለህም፣ አውጥተው ሊገሉ ይችላሉ። ስለዚህ ከዛሬ ጀምሮ ህሉሃን ባለበት ጥበቃን ባለበት ወደ ከርቸሌ ወይም ወደ ማረሚያ ቤት በዛ ካሁን ጀምሮ ወደዛ እንዲወስዱ ባደራ ዘንድ ትሄዱ ነው ላኩኝ ማለት። እዛ ደግሞ ትልቅ አጠና አዘጋጅተው ሰንሰለት አዘጋጅተው እጄን ወደኋላ አስረው ጸጉሬን ላጩኝ ማለት ነው። የተወሰነባቸውንም የጊዜ ገደብ አጠናቀው በመጨረሻም ተፈተዋል። በደርግ ጊዜ 9 ጊዜ ታስሬ ያለው እና በደርግ ጊዜ ስታሰር ድብደባ ነው፣ ዱላ ነው፣ እግሬ እስኪላጥ ድረስ መደብደብ ነው። በኢህአዴግ የነበረው እስር ግን አእምሮ መንካት፣ አእምሮ የሚነካ ነገር፣ በአእምሮ የሚጎዳ ነገር፣ በብሔርም በአጸያፊ ነገር፣ በነውር ነገር፣ ያ አእምሮ የሚጎዳ ነገር፣ ሃይማኖትን የሚጎዳ ነገር፣ ጥሩ ያልሆነ ነገር ነበረ። ከአንድ ዓመት ከአምስት ቀን በኋላ አደራው አለቀ፣ ተለቀቅን በነፃ ማለት ነው። ከዚህ ሁሉ መከራ እና እንግልት በኋላም ባህታዊ ገብረ መስቀል ኃይለ መስቀል አገልግሎታቸውን በበለጠ እና በተሳካ መልኩ እያስቀጠሉ ይገኛሉ። ለዚህም እግዚአብሔር ይመስገን። ይሄ በምኞትም በገንዘብም
በሀብትም በንብረትም በዱላም አይገኝም። ይህን ከእግዚአብሔር ሲገኝ ብቻ ነው። ባህታዊ በአገልግሎታቸው የደረሰባቸውን እስርና ለእስር የዳረጋቸውን ምክንያት እንዲሁም እርሳቸውን የሚከተሉና የሚደግፉ ህዝብ እየደረሰባቸው በነበረው እስርም ያደረገውን ተቃውሞ እና ሰልፍ በጥቂቱ አስቃኘናችሁ። ስለተከታተላችሁን እያመሰገንን በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ቸር ያቆየን።